በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ ቆያችሁ? አሜን። እንደ ኃጢአታችንና እንደ በደላችን ሳይመለከት እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የታኦዶክስ ቲዩብ ተከታታይ የበገና ትምህርታችን ደግሞ ብዙ ጊዜ ከሚጠየቁ ጥያቄዎች አንጻር አንድ ጥያቄ እንመልሳለን ማለት ነው። በባለፈው እንግዲህ ከዚህ በፊት በነበረው ትምህርታችን የአምባሰል ቅኝት እንዴት እንቃኛለን፣ የአምባሰል ቅኝት ድምፆችስ ምን አይነት ናቸው የሚለውን እንግዲህ አይተናል ማለት ነው። ነገር ግን ዛሬ ሁሉም ቅኝት ላይ ማለትም ትዝታ፣ ሰላምታም፣ እንዲሁም ቸርነት፣ ሌሎቹም ንዑሳን ቅኝቶች የሚባሉት ላይም ስለ አንዱ ነገሮች እንግዲህ ብዙ ጊዜ ስለሚጠየቁ ነገሮች የሁላችንም ጥያቄዎች ናቸው ብዬ ስላሰብኩ ነው። ስለሱ ነገሮች እንወያያለን ማለት ነው በጋራ። ብዙ ጊዜ ቅኝት ስንቃኝ ወይም ደግሞ ቅኝት በምንቃኝበት ሰዓት የተለያየ ድምፆች አንድ ሜጀር ላይ ሆኖ የተለያየ ድምፆች ይወጣሉ። እነሱ ምንድን ናቸው የሚለው ነው። ከየትስ መጡ ወይም ደግሞ ስንት አይነት አሉ? እንዴት ነው ማወቅ የምንችለው? ምን ያህል መስማት እንችላለን? እነዚህ የሚሉትን እነዚህ በጠቅላላ ኦክታቭ ስለሚባሉ ነገሮች ማለት ነው። ኦክታቭ ተብሎ ስለሚገለጹ ነገሮች በደንብ እናያለን። በመጀመሪያው ክፍለ ጊዜያችን እንግዲህ በተለያዩ ቅኝቶች ላይም እነዚህን አይተናል። እነዚህ መሰረታዊ ድምፆች ናቸው። መሰረታዊ ድምፆች ወይም ደግሞ ዲያቶኒክ የሚባሉት ናቹራል ቶን የሚባሉት ማንኛውም ሰው የሚያወጣቸው ድምፆች እነዚህ ናቸው። በእንግሊዝኛ ስያሜያቸው ከሲ እስከ ቢ ያው ሲ እዚህ ጋር ስለተደገመች ማለት ነው። እንዲሁም ደግሞ በጣሊያንኛ ስያሜያቸው ከዶ እስከ ሲ ድረስ ማለት ነው። ዶ ሬ ሚ ፋ ሶ ላ ሲ ብለን እስከምንቀጥለው ዶ እዚህ ጋር የተደገመች ስለሆነች ለምን ተደገመች የሚለውን በባለፈው አይተናል። አሁንም ለማስታወስ ያህል እናስታውሳለን። ምክንያቱም ኦክታቭ ሲባል እነዚህ ስለሚጨምር ነው። ኦክታቭ ሲባል እነዚህ ይጨምራል። ስለዚህ ብዙ ጊዜ በበገና ላይ አይታችሁ ከሆነ ለምሳሌ የሰላምታ ቅኝትም የትዝታ ቅኝትም ብለን በምንጠቅስበት ጊዜ ለምሳሌ ሰላምታ ቅኝት ሰላምታ ቅኝት ብለን ይህን አይተን ነበር። አንድ ሙሉ፣ አንድ ሙሉ አንድ ሁለተኛ፣ አንድ ሙሉ፣ አንድ ሙሉ፣ አንድ ሙሉ አንድ ሁለተኛ፣ ይህን አይተናል። ሰላምታ ቅኝት በሚለው የሰላምታ ቅኝት ፎርሙላ ምክንያቱም ከዲያቶኒክ ወደ ፔንታቶኒክ የምንቀይርበት ወደ በገና ቅኝት የምንቀይርበት ይህን እንደሚመስል አይተን ነበረ። ነገር ግን ቁጥሮቹን በምናይበት ሰዓት አንድ ሙሉ አንድ ሙሉ አንድ ሁለተኛ፣ አንድ ሙሉ አንድ ሙሉ አንድ ሙሉ አንድ ሁለተኛ ይላል። እነዚህ ቁጥሮች ምንድን ናቸው? ሰላምታ ቅኝት ላይ ብቻ አይደለም፣ ትዝታ ቅኝት ላይ አንድ ሙሉ አንድ ሙሉ አንድ ሙሉ አንድ ሁለተኛ፣ አንድ ሙሉ አንድ ሁለተኛ ከዚህ በፊት ስለተማርነው ለማስታወስ ያህል ነው። እንዲሁም ቸርነት ቅኝት ግማሽ ሁለት አንድ ሙሉ አንድ ሁለተኛ አንድ ሙሉ አንድ ሁለተኛ። እነዚህ ቁጥሮች ምንድን ናቸው? እንግዲህ ከዚህ በፊት እንዳየው እነዛ ቁጥሮች ከዲያቶኒክ ወይም ደግሞ ከሰባቱ መሰረታዊ ድምፆች ወደ በገና ቅኝት ድምፅ ወይም ደግሞ ወደ ቤተ ክርስቲያን እንግዲህ የዜማ አባት ቅዱስ ያሬድ ወደረሰው መዝሙሮቹን በምንዘምርበት ሁሉንም ወደዛ የምናመጣበት መንገድ ነው። እነዚህን ሰባቱ ወደ አምስት ሚኒማይስ አይታችሁ ከሆነ ሰላምታ ላይም ትዝታ ላይም እዚህ ጋር በምንቀንስበት ጊዜ ደምረን የምናልፋቸው ቀንሰናቸው አይደለም፣ ደምረን የምናልፋቸው እንትኖች ነበሩ፣ ድምፆች አሉ። ለምሳሌ ከዚህ ተነስተን ሰላምታን ስንቀኝ ይህንና ቢን አልፈን ነበረ፣ ወይም ደግሞ ሲንና ሚን አልፈን ነበረ። ከእያንዳንዱ ስንቀኝ ሁለት ሁለት እናልፋለን። ከሰባት ሁለት ስንቅ መቀነስ ሳይሆን ከሰባቱ ሁለቱን ደምረን ስናል ስንፎኑ ማለት ነው፣ ልክ ፔንታቶኒክ ሆኑልን ማለት ነው። ደምረን ስናል ቀንሰን አይደለም፣ አንቀንስ። ምክንያቱም ማንኛውም የሰው ልጅ የሚያወጣቸው ድምፆች እነዚህ ናቸው ተብለናል። ወደዚህ ብትቀጥሉ ሲ፣ ወደዚህ ብትቀጥሉ ዲ ነው የምትቀጥሉት፣ ኢን ነው የምትቀጥሉት፣ ኤፍ ነው የምትቀጥሉት። ምናልባት እንግዲህ ሞደርን የሚባሉ እንትኖች ላይ አይታችሁ ከሆነ የሚቀጥሉት ምንድን ነው አይታችሁ ከሆነ ጂቱ፣ ኢቱ፣ ኤፍቱ እንደዚህ ዲስሪ፣ ዲፎር ብለው ልታዩ ትችላላችሁ። እነዛ ኦክታቮች ናቸው። ከነዚህ ቀጥለው ያገኛቸው ናቸው። ለምሳሌ ይችን ሲዋን ካልኳት ደግሞ የሳገኛት ማን ላታለሁ?
ሲቱ ላታለሁ ሲሲዋን ታርፋ አሁን እቀጥላለሁ ጂቱ ኢቱ ኤፍቱ ጂቱ ኤቱ ቢቱ ቢየቀጥልና ከመልሼ ሲንስ አገኛት ማን ላታለሁ ማለት ነው ሲስሪ ላታለሁ ማለት ነው እቺ ኦክታቭ ነች ማለት ነው የሰው ልጅ እቺኛዋ ሲ እስከ 10 እስከምደርስ ድረስ መስማት እንደምችል ባለሙያዎች አረጋግጡልናል እንዲሁም በተለያየ እንትኖች ስናያቸው እስከ 10 ማለት 10 እስከምደርስ እነዚህ ሁሉ ማለት ነው እስከ 10 ኦክታቭ ድረስ መስማት እንደምችል ያሳውቃል ስለዚህ ኦክታቭ ማለት እነዚህ ቁጥሮች በተለያየ ፎርም ሲደገሙ ማለት ነው አሁን እዚህ ጋር ሲቶኑ ደግማ ሲስሪት መጣለች ሲፎር ይመጣል ቢቱ ልክ እንደዛው እነዚህ ሁሉ ድምጾች በዛ አይነት መልኩ ይመጣሉ በተመሳሳይ እዚህ ጋር ያያያቸው ነገሮች ነበሩ አይደለ ሻርፕ አለ እዚህ ጋር ብለናል ወይም ፍላት ሻርፕ አለ ግማሽ ድምጽ ማለት ነው ሻርፕ አለ አምስት ሻርፕ ድምጾች አሉ ቢ ካለ ፍላት እንላለን ወይም ደግሞ ፍላት ብለን ማስቀመጥ እንችላለን ችግር የለውም ምክንያቱም ኤ ካለ ሻርፕ እንላለን ቢ ካለ ፍላት እንላለን ለምሳሌ ይቺ ድምጽ እንደምንመለከት ማለት ነው ከኤ ግማሽ ድምጽ የበለጠና ከቢ ግማሽ ድምጽ ያነሰ ተመሳሳይ ቦታ ናቸው ያሉት እነዚህንም ድምጾች ይጨምራል ስለዚህ ኦክታቭ የሚባለው ይሄ ነው አሁን ወደ በገና ቅኝታችን እንመጣ ይህ ምንድን ነው እነዚህ ቁጥሮች ምንድን ናቸው የሚለውን ካየን በመጀመሪያ ሜጀራችንን እንመርጣለን ብለን ነበረ ሜጀራችንን እንመርጣለን ለምሳሌ ሲ ከመረጥ ሲ ማነሽ ማለት ነው በበገና ቅኝቴ ሁለት ነች ማለት ነው ሁለቱን መርጫለሁ ኦልሬዲ ምክንያቱም በገና በመቃኝበት ሰዓት ይህን ነው የምጠቀመው እዚህ ጋር ጻፈው በገና እንደዚህ ማለት 2 3 1 5 4 2 ይሄ ነው የበገና የቅኝት ስቃኝ እንደዚህ ነው የምጠቀመው በእርግጥ የተለያየ ቴክኒኮችን ተጠቅማችሁ ስትቃኙት ይመጣል ለምሳሌ ሰላምታ ላይ ሆናችሁ ትዝታ ላይ አይተናል ከዚህ በፊት የተወሰኑት ሰላምታ ላይ ሆነ እንዴት ትዝታ እንቃኛለን ትዝታ ላይ ሆነ እንዴት ሰላምታ እንቃኛለን የሚለውን አይተናል ሌሎችም ማለት ቴክኒኮች ዘይቤ ተፈቀደ ወደፊት ይመጣሉ ስለዚህ አሁን የነሱን ማየት አይደለም አላማችን ነገር ግን ሜጀር ቅኝቱን ከሁለት ጀምረን በሚቀኝበት ሰዓት ይሄ ነው የሚመጣው ስለዚህ ይቺ አንድ ምንድን ነች ይቺ አንድ ማለት ሲ ሁለትን መርጠናል ስለዚህ አንድ ከፍ ሶስትን ወይም ደግሞ ቀጣይ ሶስት ነች አይደል ሶስትን ከፍ የምናደርግበታች ለዛ ነው ሲ ላይ ጀምረን በሰላምታ ዲ ላይ አንድ ያለው ለዛ ነው ሁለተኛ ይቺኛው አንድ ሁሏን ሁለተኛ ምንድን ነች ካለ ከሶስት ቀጥላ ማለት አንድ ነች ስለዚህ አንድን ከፍ ከሶስት አንድን ከፍ የምናደርግበት ነው ለዛ ነው ዲ ላይ ነበርን ኤፍ ላይ ነው አንድ ሁሏን ሁለተኛ ይቺኛው አንድ ምንድን ነች ካላችሁ ይቺኛዋ አንድ የታለች ይቺኛዋ ማለት ነው አንድ አምስትን ከፍ የምናደርግባት ነው ከማን ከአንድ ስለዚህ ለዛ ነው ከኤፍ ላይ ጂ ላይ ነው ይቺኛዋ አንድ እስካላችሁ አራትን ከአምስት ከፍ የምናደርግበት ነው አራትን ከአምስት በምን ያህል ከፍ ላድርጋት ምንድን ነው ለዛ ነው ከጂ ኤ ላይ ነው ቀጣዩ ሁለት ነች ይቺኛዋ መጨረሻዋ ማለት ነው መጨረሻዋ ሁለት ነች ስለዚህ ይቺ ሁለት ደግሞ ወይም ደግሞ ይቺ አንድ ብሎ አንድ ሁለተኛ ካላችሁ ሁለትን ከፍ የምናደርግበት ነው ግን በገና ላይ አይታችሁት ከሆነ ሁለት ተመሳሳይ ነው ሌላ ሁለት የለም መጀመሪያ ቃኝ ይችላል ነገር ግን በምን ከፍ የሚልበት ማለት ነው በኦክታቭ ከፍ የሚልበት ላ ላ ላ ላ ላ ላ ካለ ላ ላ ላ ላ ላ ላ ይችኛው ላ ያልኩባት ከፍተኛው ኦክታቭ ነች ማለት ነው ከሱ አንድ ከፍ የምትለዋ 20 ኦክታቭ ይችል ትሆናለች ማለት ነው ስለዚህ ኦክታቭ ማለት በዚህ ነው አይነት ስለዚህ መልሼ ሲ ላይ አልፋለሁ ማለት ነው አንድ ሆኖ አንድ ሁለተኛ በአንድ እነዚህን አድርጌ ቀኛለሁ ማለት ነው ስለዚህ ኦክታቭ ስንል ይህን የሆኑ ማለት ነው እነዚህ ምን ሲሉ ማለት ነው ሳይክሊክ የሆነ መደጋገም ነው ማለት ነው ኦክታቭ ስንል ሳይክሊክ ይችኛዋኑ ሂዳ እራሷን ትደግማለች የሆነ ቦታ ላይ ምክንያቱም ከእነዚህ ውጭ ድምፅ የለም ካለ እነዚህ ናቸው የሚቀጥሉት ቦርድ ቢኖር ና ቀጥል እነዚህ ነው ሲስሪ ቢስሪ ኤስሪ እያልኩ መቀጥሎ እነዚህ ነው ኤቱ ቢቱ እያልኩ መቀጥሎ ፒያኖ ላይ ካያችሁ ልክ እነዚህ ነው የምታገኟቸው ሲዋን ይላችኋል ሲቱ ይላችኋል እነዚህ ኦክታቦች ስንኳቸው በተመሳሳይ ነው የሚመጡት ማለት ነው ስለዚህ የሰላምታ ቅኝት በትዝታ ቅኝትም ተመሳሳይ ነው ስለዚህ ይቺን አንድ ብሎ አንድ ሁለተኛ ማንን ከማን ከፍ ማድረግበት ነው ማለት ነው ደግሜ ከአራት ጀምሬ የማገኘው
ሁለት ቁጥር ወይ ደግሞ ቅኝቱን የጀመርኩበት ቁጥር በስንት ከፍ ማለት አለበት ይያለኝ ነው ማለት ነው። በአንድ ሙሉ አንድ ሁለተኛ ከፍ ማለት አለበት ይያለኝ ማለት ነው። ስለዚህ አንድ ሙሉ አንድ ሁለተኛ ድምጽ ከፍ አልኩ ማለት በኦክታቭ ከፍ አልኩ ማለት ነው። ለዛ ነው ላ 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 እንደዚህ የምንመለሰው። ምክንያቱም ምን ማለት ስለምንችል ላ ላ ላ ላ ላ ላ ማለት ስለምንችል በኦክታቭ ሁለትን ላ ላ እነዚህ ኦክታቮች ናቸው። ሁለተኛዋ ይቺ ላ ያልኳት አንደኛዋ መጀመሪያ የጀመርኩባት ሳይክሊክ ስትደገም ማለት ነው። ስለዚህ በአጠቃላይ ስለ ኦክታቭ እንግዲህ በሙያው ላይ ያሉ ምን ይላሉ፣ የሰው ልጅ እስከ 10 ኦክታቮችን መስማት ይችላል ብለው ከቴዎኒ አፕቱ 40 ሄርዝ ጀምረው በስኬል ከፋፍለው እስከ 10.24 ሄርዝ ድረስ መስማት ይችላል ብለው ያስቀምጡታል። እንዲሁም የሰው ልጅ ከሁለት በላይ ኦክታቮችን ማውጣት ይችላል ብለው ባለሙያዎች ያስቀምጡታል ማለት ነው። ቀጣይ እነዚህ ከመሳሪያ ጋር እናያቸዋለን ወይም ደግሞ ከበገና ጋር እንጨምረን ማለት ነው። እንዴት ማውጣት እንችላለን? በኦክታቭ እንዴት ነው ማለት መዘመር የምንችለው? አንዳንዴ የሆነ ስንዘምር ድምፁ ሂዶ ይከብደናል። ሲከብድን በኦክታቭ እናወርደዋለን። እንዴት ነው ማውረድ ያለብን የሚለው እናያለን። ስለዚህ ለዛሬ እነዚህን ካየን ቀጣይ ደግሞ የዚህን ተከታይ ክፍል እግዚአብሔር ቢፈቅድና ቢወድ ማለት ነው የዚህን ተከታይ ክፍል ልክ በአፕሊኬሽን ማየት ማለት ድምፁን እያወጣ ኦክታቭ ምንድን ነው የሚለውን ድምፁን እንዴት ስንዘምራለን የሚለውን እንደ ምሳሌ እያስገባን አንዳንድ መዝሙሮችን የምንዘምር ይሆናል ማለት ነው። ስለነበር ጊዜ የአምላካችን ስም የተመሰገነ ይሁን። እንግዲህ አሁንም ላበረታችሁ፣ ለመከራችሁ፣ ለገሰጻችሁ ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማል ይላለሁ። አሁንም ድጋፋችሁ አይለየኝ። ሁሌም ከኔ ጋር ሆኖ ከእናንተ በጣም ብዙ ነገር እየተማርኩ ስለሆነ ማለት ነው እያስተማራችሁ ስለሆነ ማለት ነው። እንግዲህ እኔንም መልሱ ይላለሁ። በቀጣይ እስከምንገናኝ ሰላም፣ እግዚአብሔር ከእናንተ ጋር ይሁን።